Are you struggling with question? Well, it's time to upgrade. Ethio Students, the first Ethiopian student social network, with included tutorials. The foundation of biology stands on 4 big pillars. And also with included textbooks and useful handouts. Easy to use with simple user interface. Ethio Students, your learning tool. Now available on Play Store. ሰላም ዛሬ የማሳያችሁ እንዴት አድርገን ኢትዮ ስቱደንትስን ስልካችን ላይ ጭነን እንዴት እንደምንጠቀመው ነው። መጀመሪያ ላይ ፕሌይ ስቶር ላይ እንገባለን። ከዛ ኢትዮ ስቱደንትስ ብለን ሰርች እናደርጋለን። መጀመሪያ ላይ የሚመጣው ነው። ከዛ የኛው ነው ማለት ነው። ከጫነው በኋላ ኦፕን ስንለው እንደዚህ አይነት ዩዘር ኢንተርፌስ ያመጣል። ግን ከዚህ በፊት አብዛኛው ሰዎች ያስቸገረን ስለሚሉ ኔትወርክ ማለት አፕሊኬሽኑ ቪፒኤን ሞክሩ። እምቢ ካላችሁ ማለት መጀመሪያ ላይ ሞክራችሁት እምቢ ካላችሁ በመጀመሪያ እምቢ ካለ ቪፒኤን ጫኑ። እኔ የምጠቀመው ተንደር ቪፒኤን ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ካላችሁ ሌላ ቪፒኤን ከሌላችሁ ግን ተንደር ቪፒኤን ጫኑትና ፈጣን ነው እና ኮኔክት አድርጎልኛል። ተንደር ቪፒኤን አለው። ኮኔክትድ ነው። ይቅርታ ከጫናችሁት በኋላ ያው ኢትዮ ስቱደንትስን ትከፍታላችሁ። ከዛ create an account ትላላችሁ። ከዛ በኋላ ስማችሁን ታስገባላችሁ። KB solution ኢሜል አስገቡ ይላል። ጂሜል ላስገቡ። ስልክ ቁጥራችሁን ታስገቡ። ይሄ ኢሜል የምታስገቡት የተሳሳተ መሆን የለበትም። የተሳሳተ ከሆነ ወደፊት ከጠፋባችሁ ፓስወርድ ሪከቨር ማድረጋችሁ ማለት ነው። አካውንቱን ከዛ ከተማ እዚህ ላይ ትመርጣላችሁ። የእናንተን ከተማ ማለት ነው ያለው ታውን ሐዋሳ ስለሆነ ሐዋሳ ላለኝ። ከዛ ፓስወርድ ግሬድ ታስገባላችሁ። መጀመሪያ ከፓስወርድ በፊት ግሬድ ማለት እንትን ሃንድአውቶችን ግሬድ ሜት ምናምን የሚለው ውስጥ እነዚህ ነው የሚያካትተው። ከነዚህ ክፍል ከመረጣችሁት ውስጥ ነው። እስከ 12 ፕላስ ድረስ አለ። ከዛ ያውና እኔ 10 አስገባውኝ 10ኛ ክፍል ስለሆንኩኝ። ከዛ ፓስወርድ አስገቡ ይላል። ያውና 6 ካራክተር ነው መሆን ያለበት። ለፈለጋችሁ መጻፍ ትችላላችሁ፣ ግን 6 መሙላት አለበት። 1 2 3 ABC እንደፈለጋችሁ አድርጋችሁ መጻፍ ትችላላችሁ እናንተ። እሺ ከዛ ከጨረስን በኋላ ሬጂስተር እንለዋለን። ሙሉ ፎርሙን ከጨረስን በኋላ ያው ሬጂስተርድ ቃል ተክላን 102 ultimate.com ያሁን እኔ 12 ፕላስ ነው የሞላሁት። 12 ነው የሞላሁት ለዛ ነው ያና እንዲያመጣልኛል። እዚህኛው ላይ ጥያቄ ካላችሁ እዚህ ላይ መጠየቅ ትችላላችሁ። ማናገር ትችላላችሁ። ያው ቶሎ ነው የሚልከው ሴንት ይላል ቶሎ። ከዚህ በኋላ ምን አለ ፐብሊክ ሚለው ውስጥ ደግሞ ግሬድ ሜትስ ሚለው ከእናንተ አሁን እናንተ 10ኛ ክፍል ከሞላችሁ ሙሉ ኢትዮጵያ ውስጥ ያሉት 10ኛ ክፍል የሞሉ ሰዎች ጋር ማውራት ትችላላችሁ ማለት ነው። 12ኛ ክፍል ብላችሁ ከሞላችሁ 12ኛ ክፍሎች ብቻ ነው ማውራት የሚችሉት እና ለሁሉም ክፍሎች የተለያየ እንትን ያላቸው ሁሉም ክፍሎች አላቸው ከ6ኛ እስከ 12ኛ ክላስ ድረስ ማለት ነው። እዚህኛው ላይ ደግሞ ከ6ኛ እስከ 12ኛ ክላስ ድረስ ያሉት ሰዎች ማውራት ይችላሉ። በዚህ ላይ ለምሳሌ 12ኛ ክፍል ነው እንዳለ እዚህ ውስጥ አሁን ያወሩት 12ኛ ክፍሎች ናቸው። ለምን ግሬድ ሜት ስለሆነ። እዚህ ላይ ግን ብመጣ 10ኛ ክፍል ነው። ይሄ ማስተር ነው።
ኦኔስ 12 ክፍል ነው። እንዳለ የተለያየ ክላስ ነው ያላቸው እዚህ ውስጥ ያሉት ያው 12 ፕላስ ነው። ስለዚህ ፐብሊክ ሚለው ላይ የሚያወሩት ሁሉም አጠቃላይ ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። እዚህኛው ፕራይቬት ቻት ላይ ደግሞ ያለው ምንድነው እንዳለ ሰዎችን ማናገር እንችላለን ማለት ነው። እዚህኛው ላይ የፈለግነውን ሰው ስናናገር እዚህኛው ላይ ያመጣልናል ማለት ነው። አሁን ለምሳሌ ቃል ተክላን የሚለውን ፕሮፋይል ብነካ ይኸውና ፖስት ያደረገውን ሙሉ ነገሮች ያመጣልኛል። ይኸውና እሱ የለቀቃቸውን ያመጣልኛል ማለት ነው። ስልክ ቁጥር አያሳይም ለማንም። ስልክ ቁጥር ፕራይቬት ነው። ለሪከቨሪ ምናምን ነው የምንጠቀመው። ከዛ ማውራት እንችላለን ቻት ሚለውን ነክተን ማለት ነው። እንዳለ የተለያየ ሀገራት አሁን አዲስ አበባ፣ ሶዶ፣ አዲስ አበባ፣ አዳማ፣ ድሬዳዋ፣ ሀረር፣ ሻሸመኔ፣ ሐዋሳ ከሁሉም ሀገራት ስለሆነ መጠየቅ እንችላለን ማለት ነው ግሬድ ሜትስ ላይ። ከዛ እዚህኛው ቲዩቶሪያልስ የሚለው ላይ ደግሞ ምንድነው ያለው እንዳለ ሳብጀክቶችን በቪዲዮ እንትን ያለን ማለት ነው። አሁን ለምሳሌ ባዮሎጂን ከነካውን እዚህ ያመጣልኛል። ከዛ ኢትዮጵያን ግሬድ 10 ኢትዮጵያን ባዮሎጂ ብሎ የሚመጣው ከሆነ በአማርኛ የተሰሩ ቪዲዮዎች ናቸው በኢትዮጵያውያን። እኚህ ሲምፕሊፋይድ ባዮሎጂ ምናምን ከሆነ ደግሞ በኢትዮጵያውያን አይደለም፣ ይሄ የኢትዮጵያ ቴክስት ቡክን የሰሩት ናቸው። እዚህ ላይ አሁን ማየት እንችላለን። ሎድ እያደረገ ነው። ውድ የኢትዮጵያን ኤዱኬሽን ዩቲዩብ ግሩፕ ተከታዮች እንደምናላችሁ ሁሉንም ያመጣልን እንዲህ አድርገን ማየት እንችላለን። ያውና እንዲህ ማየት እንችላለን። የፈለግነውን ፓርት ማየት እንችላለን እና እንዲህ ነው። ይሄው ማትስም አለ ከ6ኛ ክፍል ጀምሮ አለ። ስድስተኛ ክፍል ፓይታጎሪያን ቴረምስ ኦፍ ፖሊኖሚያል ፊዚክስም አለ። ግሬድ 8 ግሬድ 7 ኬሚስትሪ የፈለጋችሁ ተማሪዎች ይቻላል። እና እዚህኛው ላይ ደግሞ ምንድነው ያለው ሃንድ አውትስ የሚለው ላይ ወርክሺቶች አሉ፣ ቲሸርት ጋይዶች አሉ፣ መጽሐፎች አሉ ማለት ነው። እና አሁን በዚህ ሰዓት ብዙ ስላልተለቀቀ ነው። በቅርቡ ይለቀቃል ሙሉ። ለ10ኛ ክፍል ሙሉ አለ፣ ለ9ኛ ክፍል አሉ፣ ለሁሉም ክፍሎች አሉ። እና እንዴት ነው የምናወርደው? አሁን ለምሳሌ እዚህ ጋር ምንም የለም። ማትስ ወርክሺት 2 ሜጋባይት ነው። ሲቪክ ቲሸርት ጋይዱን ላውርደው። ዳውንሎድ ቢለውን ስነካ አሁን አለው አድርግ ይለኛል። ሚዲያ ፋይል ለማውረድ ስለሆነ ከዛ አሁንም ዳውንሎድ ስለው ዳውንሎድ ስታርትድ ይላል። ያውና እዚህ ጋር ፒዲኤፍ is downloading, this is the pdf from Ethio Students የሆነ አወርዶታል። አሁን ይህን ፋይል አሁን የት ውስጥ ነው የማገኘው? ፋይል ማናጀር ውስጥ ኢንተርናል ስቶሬጅ ውስጥ። ከዛ Ethio Students ሚል አዲስ ፎልደር ይፈጥራል ማለት ነው። ዳውንሎድ ባደረገ ቁጥር ዳውንሎድ ሲያደርግ ማለት ስለሌላችሁ መጀመሪያ Ethio Students ሚል ይፈጥርና ዶኪመንት ውስጥ ነው የሚቀመጠው። ፒዲኤፎቹ 763 ኪሎ ባይት አልነበር? ያውና ከፍት ነው ፒዲኤፍ ሪደር ነው። ያውና ሲቪክ ኤንድ ኤቲካል ኤዱኬሽን ቲቸርስ ጋይድ ግሬድ 12 ይላል። ለአብዛኞቹ ቲቸርስ ጋይዶች አሉ። በቅርቡ ደግሞ የሌሉትን ትናንሾቹን እንጨማምራለን ማለት ነው። ያውና ሲቪክስ ያውና እና ሌላ ምን አለ አፕሊኬሽን ውስጥ Ethio Students ሎድ እዚህ ጋር ደግሞ ፖስት ያደረግነውን እዚህ ጋር ፖስት ያደረግነውን ነገር እንዳለ ያመጣልናል ማለት ነው።
ነግሬያችኋለሁ። ይሄ ስልክ ቁጥር እና ኢሜል የሚያሳየው ለእናንተ ብቻ ነው እና ፖስት እናደርግ የራሳችንን እዚህ ጋር ያሳየናል። እዚህ ጋር ፖስት እናደርግ ማለት እንዲህ ስንነክተን ፖስት ጥያቄ ለመጠየቅ ፖስት ስናደርግ እንዲያመጣልናል። እሺ እዚህ ውስጥ ደግሞ አስተያየት ምናምን ካላችሁ ጊቭ ኮሜንት የሚለውን በመንካት ኮሜንት መጻፍ ይቻላል። ወይም ደግሞ በማይ ቴሌግራም የሚለውን በመንካት ማድረግ ይቻላል። እና ደግሞ መውጣት ከፈለጋችሁ ሴቲንግ አለ እዚህ ጋር ሬት ማድረግ ይቻላል። ኖቲፊኬሽን እንዲገባላችሁ ከፈለጋችሁ ኦፍ አድርጋችሁት ኦን አድርጉት። ዲፎልትሊ ኦፍ ነው የሆነው፣ ግን ኦን ነው ኖቲፊኬሽን ይገባልኛል ማለት ነው። ሬታስ የሚለውን ነክታችሁ ሬት ማድረግ ይቻላል። ይህን ይመስላል አፕሊኬሽኑ። አስተያየት ካላችሁ ኮሜንት ላይ አስቀምጡ። እናመሰግናለን። የአፕሊኬሽኑ ሊንክ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። አመሰግናለሁ።